ና ስነ ምግባር ትምህርት ለአምስተኛ ክፍል ፕሮግራም ቁጥር 27 ትምህርቱ ከጥቂት ሰኮንዴ በኋላ ይቀጥላል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የስነ ዜጋና ስነ ምግባር ትምህርት ነው። በስርዓተ ትምህርት ዝግጅት ንዑስ የስራ ሂደት የቀረበ እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ሰነበታችሁ? ትምህርት ዋና የእውቀት መሰረት መሆኑን ታውቃላችሁ አይደል? በየጊዜው እውቀታችንን ለማዳበር መማር አስፈላጊ ነው ብለናል። በምንማርበት ወቅት ዋናው ተግባራችን ማጥናት ነው። ጥናት የተማርነውን ትምህርት በበለጠ እንድንረዳና ጥሩ እውቀት እንዲኖረን ከማድረጉም በላይ በፈተና ወቅት እንዳንሸበር እንዳንጨነቅና በልበ ሙሉነት ፈተናችንን እንድንሰራ ያግዘናል። ፈተናችንንም በጥሩ ሁኔታ ከሰራን አመርቂ ውጤት ልናመጣ እንችላለን። ተማሪዎች እናንተም ጥናታችሁን በሚገባ ታካሂዳላችሁ አይደል? እስኪ የምታውቋቸውን የጥናት ጥቅሞች ለመምህራችሁ ንገሩ። መምህር ባኮ ከጥቂቶቹ መልሶቹን ይቀበሉ። ለዚህም የ20 ሰከንድ ጊዜ ይኖረናል። ተማሪዎች ትምህርትን በሚገባ ማጥናት ብዙ ጥቅሞች አሉት። የመጀመሪያው ጥቅም ጥሩ ውጤት በማምጣት ከክፍል ወደ ክፍል ማለፍ መቻል፣ ተወዳዳሪና ተሸላሚ ለመሆን በጥልቀት ማጥናት ያስፈልጋል። መሸለምም ሌላ ጥቅም እኮ ነው። ጥሩ ውጤት በማምጣት እርካታ ማግኘት ይቻላል። ስለሆነም እርካታው በራሱ ሌላ ጥቅም ነው ካላችሁ በትክክል መልሳችኋል። ጥሩ ውጤት አምጥተን ከክፍል ወደ ክፍል በመናልፍበት ጊዜ ቤተሰብም ደስተኛ ይሆናል። የትምህርት ወጪያችንም ይቀንሳል። ተማሪዎች ከክፍል ወደ ክፍል ባለፍን ቁጥር ወጪያችን እንዴት ነው የሚቀንሰው? እስኪ ወጪ እንዴት እንደሚቀንስ ለክፍል መምህራችሁ ንገሩ። መምህር ባኮ የጥቂቶቹን መልሶች ቢቀበሏቸው። ለዚህም የ20 ሰከንድ ጊዜ ይኖረናል። ተማሪዎች የወላጆች ወጪ ይቀንሳል ሲባል አንድ ተማሪ ጥሩ ውጤት ሳያመጣ ቀርቶ ቢደግም በአመቱ ውስጥ ለትምህርት የሚያስፈልጉት ቁሳቁስ መግዣ ገንዘብ ወጪ ለአንድ አመት የነበረው በእጥፍ ለሁለት አመት ይሆናል ማለት ነው ካላችሁ በትክክል መልሳችኋል። እንዳላችሁትም በአንድ ክፍል ውስጥ ሁለት አመት ከቆየ የአንድ አመት ወጪ ይጨምራል ማለት ነው። በርትቶ ካጠናና ካለፈ ግን ለአንድ ክፍል ወጪ ያንድ አመት ብቻ ስለሚሆን በወላጅ ላይ ወጪ አይጨምርም ማለት ነው። ስለሆነም ወላጆችም ደስተኞች ይሆናሉ ማለት ነው። ሌላው በትምርታችን ጥሩ ውጤት ባመጣን ቁጥር ከክፍል ወደ ክፍል በማለፍ ከፍ ወዳለ ትምርት ደረጃ በመሸጋገር ባለሙያ እንድንሆን ያደርገናል። ለምሳሌ መምህር፣ መሐንዲስ፣ ግንበኛ፣ ሰዓሊ፣ ሐኪም፣ አውሮፕላን አብራሪ የመሳሰሉት ሙያዎች ሊኖሩን ይችላሉ ማለት ነው። ታዲያ ለዚህ ሁሉ መሰረቱ ጠንክሮ መማር ነው። ተማሪዎች እንግዲህ እናንተም በርታችሁ እንደምትሰሩ እምነታችን ነው። ተማሪዎች ከምንማረው ትምህርት በቂ እውቀት አግኝተን ባለሙያዎች እንድንሆን ትምህርታችንን በተቻለ መጠን አጥንተን እውቀተኛ እንድንሆን ያስፈልጋል። ታዲያ
ጥናታችንን የተዋጣ ሊያደርግ የሚችሉ የተለያዩ ዘዴዎች ይኖራሉ። ለመሆኑ ተማሪዎች ጥናታችንን የተዋጣ ሊያደርጉ የሚችሉ ዘዴዎች ምን ምንድናቸው? እስኪ መልሳችሁን ለመምህራችሁ ንገሩ። የ20 ሰከንድ ጊዜ ተሰጥቷችኋል። ተማሪዎች ጥናታችንን የተዋጣ ሊያደርጉ የሚችሉ ነገሮች፣ መጀመሪያው አስቀድመን አመቺ የጥናት ቦታና ጊዜ መምረጥ፣ ይህም ጸጥታ ያለው መሆኑ፣ ጊዜው ለጥናት ተስማሚና ምቹ መሆኑን መምረጥ ማለት ነው ካላችሁ በትክክል መልሳችኋል። ተማሪዎች ጥናት ስንጀምር ጠቃሚ ሐሳቦችን መልቀምና በማስታወሻ ላይ ማስፈር ያስፈልጋል። ምክንያቱም ጥናት የምናነበውን ነገር እንድንረዳ ያስችለናልና። ጥናት ያነበብነውን ነገር ከተረዳን በኋላ እንዴት ማስተዋወስ እንደምንችል እንድናውቅ ስለሚረዳን በማስተዋሻ ማስፈሩ ደግሞ በፈለግንበት ጊዜ ነጥቦቹን ለማየት ይረዳናል። የምናነበው ትምህርት ከራሳችንና ከአካባቢያችን ጋር ማመሳከርም አስፈላጊ ነው። ያጠናነው ጥናት ሐሳብ እውነትነትን ወይም ትክክለኛነትን መመርመርም ተገቢ ነው። ያጠናነውን በተግባር በሥራ ላይ ልንተረጉመውም ይገባል። ለመሆኑ ተማሪዎች ስንት የጥናት ደረጃዎች እንዳሉ ታውቃላችሁ? እስኪ ዘርዝሯቸውና ለመምህራችሁ ንገሩ። መምህር ባኩ አሁንም የጥቂቶቹን መልሶች ይቀበሏቸው። ለዚህም የ20 ሰከንድ ጊዜ ይኖረናል። ተማሪዎች ሶስት የጥናት ደረጃዎች አሉ ብላችኋል። እነሱም ቅድመ ጥናት፣ አውደ ጥናት ወይም በጥናት ጊዜ እና ከጥናት በኋላ ወይም ድህረ ጥናት በመባል ይታወቃሉ ካላችሁ ትክክል ናችሁ። ቅድመ ጥናት የተሰኘው ደረጃ ጥናት ከመጀመራችን በፊት ለጥናታችን የሚያስፈልጉን ነገሮች ማሰባሰቢያና በሚገባ ማዘጋጀትን የሚያጠቃልል ጊዜ ወይም ደረጃ ነው። ተማሪዎች በዚህ በቅድመ ጥናት ጊዜ የሚከናወኑ ተግባራት ምንድናቸው ትላላችሁ? እስኪ አሁንም መልሳችሁን ለመምህራችሁ ንገሩ። ለዚህም የ20 ሰከንድ ጊዜ ይኖረናል። ተማሪዎች በቅድመ ጥናት ደረጃ ጊዜ የሚከናወኑ ተግባራት የመማሪያና ሌሎች አጋዥ መጻሕፍትና ቁሳቁሶችን ማሰባሰብና ማዘጋጀት፣ የማጥኛ ቦታ መምረጥና ማስተካከል፣ አመቺ የማጥኛ ጊዜ መምረጥ፣ መደበኛ የጥናት ፕሮግራም ማዘጋጀት ነው ካላችሁ በትክክል መልሳችኋል። በቅድመ ጥናት ደረጃ ቀዳሚው ሥራ ለማጥናት እቅድ መንደፍ፣ በእቅዱ ላይ ተንተርሶ በቀደም ተከተል መርሃ ግብር ማዘጋጀት፣ በመርሃ ግብሩ መሰረት ማጥናት ለመጀመር ራስን ማዘጋጀት ተገቢ ይሆናል። ተማሪዎች በአውደ ጥናት ወይም በጥናት ጊዜ ጥናታችንን መጀመር ስለምናጠናው የትምህርት አይነት ሙሉ ትኩረት በመስጠት በጥሞና ማንበብ ወይም በተመስጦ ማንበብ፣ ደግመን ማንበብ፣ ከምናውቀው ነገር ጋር ለማዛመድ መሞከር የዚህ ደረጃ ተግባራት ናቸው። በአውደ ጥናት ወቅት ካነበብነው ውስጥ በጣም ቁልፍ የሆኑትን ቁም ነገሮች ለቅመን በማውጣት በማስታወሻችን ላይ ማስፈር ይኖርብናል። ትኩረታችን በያዝነው የትምህርት አይነት ላይ ብቻ ሊሆን ይገባል። መንፈሳችንን የሚሰርቁ ነገሮች በመሃል እንዳይከሰቱ ጥንቃቄ ማድረግ አለብን። ይህ እንግዲህ በአውደ ጥናት ወይም በጥናት ጊዜ የሚደረጉ ተግባራት ናቸው። እስኪ አሁን ደግሞ በሶስተኛው የጥናት ደረጃ ማለትም በድህረ ጥናት ጊዜ ምን ተግባራት እንደሚከናወኑ ለመምህራችሁ ንገሩ። በድህረ ጥናት ወይም ከጥናት በኋላ ምን ተግባራት ይከናወናሉ ብላችሁ ታስባላችሁ? እስኪ መልሳችሁ ለመምህራችሁ ንገሩ።
ለዚህም የ20 ሰከንድ ጊዜ ይኖረናል። ተማሪዎች በድህረ ጥናት ወይም ከጥናት በኋላ የሚከናወኑ ተግባራት ያጠናነውን መከለስ ለወደፊት በሚያመች መንገድ ማስቀመጥ ካላችሁ በትክክል መልሳችኋል። በድህረ ጥናት ዋናውና ጠቃሚው ጉዳይ በጥናት ወቅት የተያዙ ነጥቦችን ማሰላሰል ነው። ስለሆነም ትኩረት በመስጠት ማስተዋሻ መያዝ አስፈላጊነቱ በክለሳ ወቅት ስለሚጠቅም ነው። ተማሪዎች እስካሁን በተነጋገርንባቸው ነጥቦች ዙሪያ ዋና ዋና ፍሬ ሐሳቦችን ደግምላችኋለሁ ከመሸጋገሪያ ሙዚቃው በኋላ። ተማሪዎች በዛሬው ትምህርታችን ካገኘናቸው ዋና ዋና ነጥቦች ትምህርትን በሚገባ ማጥናት ብዙ ጥቅሞች እንዳሉት፣ ይኸውም ጥሩ ውጤት በማምጣት ከክፍል ወደ ክፍል ለማለፍ መቻሉ፣ ትምህርታችንን ከፍ ወዳለ ደረጃ ለማሸጋገርና ባለሙያ ለመሆን ማስቻሉ፣ ጥናታችንን የተዋጣ ሊያደርጉ የሚችሉ ዘዴዎችን አስቀድመን ማመቻቸት እንዳለብን፣ 3 የጥናት ደረጃዎች መኖራቸውን እነሱም ቅድመ ጥናት፣ በጥናት ወቅትና ከጥናት በኋላ እንደሚባሉ ተነጋግረናል። እንግዲህ በዚሁ መሰረት በመቀጠል ደግሞ ጥቂት ጥያቄዎችን ልጠይቃችሁ ነው። መልሳችሁን ለመምህራችሁ ተነግራላችሁ። የመጀመሪያው ጥያቄ ከትምህርት ጥናት የሚገኙ 2 ጥቅሞችን ትናገራላችሁ። ከትምህርት ጥናት የሚገኙ 2 ጥቅሞችን ትናገራላችሁ። 20 ሰከንድ። ተማሪዎች መልሱ የትምህርት ጥናት ጥሩ ውጤት በማምጣት ከክፍል ወደ ክፍል ለማለፍ ማስቻሉ፣ ትምህርታችንን ከፍ ወዳለ ደረጃ በማሸጋገር ባለሙያ ልንሆን ያስችለናል ብላችኋል። ትክክል። ተከታዩ ጥያቄ የምናጠናውን ትምህርት ህይወት ልንዘራበት የምንችልበት መንገድ ምንድን ነው? የምናጠናውን ትምህርት ህይወት ልንዘራበት የምንችልበት መንገድ ምንድን ነው? 20 ሰከንድ። የምናጠናውን ትምህርት ከራሳችንና ከአካባቢያችን ጋር በማመሳከር ተግባራዊ ስናደርግ ነው አላችሁ። ትክክል ናችሁ። ሌላው ጥያቄ ስንት የትምህርት ጥናት ደረጃዎች አሉ? ስንት የትምህርት ጥናት ደረጃዎች አሉ? ስማቸውስ? ተማሪዎች መልሱ 3 የጥናት ደረጃዎች አሉ። እነሱም ቅድመ ጥናት፣ አውደ ጥናት ወይም በጥናት ወቅት እና ድህረ ጥናት ናቸው ብላችሁ መለሳችሁ። የመጨረሻው ጥያቄ በድህረ ጥናት ወቅት የሚከናወኑ ተግባራትን ግለጹ። በድህረ ጥናት ወይም ከጥናት በኋላ የሚከናወኑ ተግባራትን ግለጹ። ተማሪዎች መልሱ ከድህረ ጥናት በኋላ የያዙትን ማስተዋሻ መከለስ፣ የተገኘውን ዕውቀት በተግባር ላይ ማዋል የሚያስችል ሥራ መስራት የሚሉ ናቸው። ጥያቄዎቹ እነዚሁ ነበሩ። እንግዲህ ተማሪዎች የዛሬውን ትምህርታችንን በዚሁ አበቃን።
በሌላ ፕሮግራም እስከነገናኝ ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች።